አለፈና መስከረም ሲጠባ መጣችን ቁጣጣሽ አጊጣ ባበባ ክረምት አለፈና የተከበራችሁ የዚህ ቻናል ተከታታዮች እንደምትሰነበታችሁ። ዛሬ ደግሞ አንድ ለየት ያለ አፕሊኬሽን አሳያችኋለሁ። ይህ ምንድነው? ኖትፓድ ፕላስ ፕላስ የሚባል ነው። ለተለያዩ PHP HTML ስራዎች የሚያገለግልን አፕሊኬሽን ነው። ይህም አፕሊኬሽን እንዴት ነው ዳውንሎድ ማድረግ የምንችለው፣ ጥቅሞቹስ ምንድናቸው የሚለውን አሳያችኋለሁ። እንግዲህ ከአሁን በፊት ስንጠቀምበት አብዛኞቻችን የምንጠቀምበት አፕሊኬሽን ይሄ ኖትፓድ ፕላስ ፕላስ የሚባለው ነው። ይህንን አፕሊኬሽን ነው አብዛኞቻችን ስንጠቀምበት የነበረው። ይሄኛው ያን ያክል አንደኛ ኤረሮችን አያሳየንም። ያን ያክል ኤረር ቢኖርብን እስከ ኤረሩን የሚያስቀምጥብን። ያኛው ግን በተለይ PHP ወይም ደግሞ HTML ስንጠቀም ኤረሩን በሙሉ ያሳየናል። ከለርፉልም ስለሆነ የተሻለ አማራጭ ነው የሚሆነው። ከዚህም እጅጉንም የተሻለ ስለሆነ ይህንን አፕሊኬሽን ምንድነው? ይህ አፕሊኬሽን ምንድነው? ጥቅሙስ እንዴት ነው? ዳውንሎድ ማድረግ የምንችለው የሚለውን ነው የሚያሳያችሁ። እንግዲህ ጉግል ላይ ገብተን ምንድነው የምናደርገው? ኖትፓድ ፕላስ ፕላስ ብለን ሰርች እናደርጋለን። ከዛም መጀመሪያው ላይ ኖትፓድ ፕላስ ፕላስ 7.7.1 ከረንት ቨርዥን የሚል አለ። ከታችም 7.66 የሚል አለ። እሱን ከሁለት አንዱ ክሊክ እናደርግበታለን። ከዛ ምንድነው 7.7.1 የሚል ከረንት ቨርዥን የሚል አለ። ከጎን ላይ የምታዩት እዚህ ጋር 7.7.1 ከረንት ቨርዥን የሚል አለ። እሱንን አሁን ይሄኛው 32 ቢት ነው። በ32 ቢት የምትጠቀሙ ካላችሁ በዚህ 64 ቢትም አለው። አሁን ለምሳሌ እኔ በ64 ቢት ነው የምጠቀመው ማለት ነው። እንግዲህ ከሁለት አንዱ አማርጣችሁ ዳውንሎድ ማድረግ ትችላላችሁ ማለት ነው። ስለዚህ ምንድነው የምናደርገው? ኖትፓድ ፕላስ ፕላስ አሁን 64 ቢቱን ነው የማወርደው። 64 ቢቱን ዳውንሎድ አድርጋለሁ ማለት ነው። 32 ቢቱን ዳውንሎድ ማድረግ ከፈለጋችሁ እዚህ ጋር ማለት ነው። አሁን 64 ቢቱን ዳውንሎድ እያደረኩ ነው። ኦልሬዲ ምንድነው የማደርገው? ኢንስታል አድርገዋለሁ። ቀጥታ እንግሊዘኛ የሚለውን እንመርጣለን። ከዛ ኔክስት እንለዋለን። አሁንም ኔክስት እንለዋለን። ከዛ ክሬትድ ሾርትከት ኦን ዴስክቶፕ ይላል። እሱን ክሊክ እናደርግና ኔክስት እንለዋለን። ከዛ አሁን እየጫነልን ነው ማለት ነው። ከዛ ፊኒሽ ኦልሬዲ ጨርሷል። ፊኒሽ እንጨርሰዋለን ማለት ነው። እንግዲህ ኖትፓድ ፕላስ ፕላስ ኒው ቨርዥን ይሄ ይመስላል። ለምሳሌ ኒው ክሬት እናድርግ። ለምሳሌ አሁን እዚህ ጋር እንደምታዩት እንግዲህ ከለርፉል ነው ብያችኋለሁ። ኤረርን በሙሉ ስንጽም ቀድሞ ያሳየናል ማለት ነው። ለምሳሌ HTML ከዛ HTML ስንል አሁን እዚህ ጋር ያያችሁት ከታች ስሙን አምጥቶልናል ማለት ነው። ከታች ነው አንዱን ከላይ ስንጽም ከታችም ሁለተኛ ድጋሚ ጊዜ ለመቆጠብ በጣም አስፈላጊ ነው ማለት ነው። እዛ ታይትል ስንዘጋ በራሱ ጊዜ ይመጣልናል። ዌልካም ቱ ቻሪቲ ኦብጀክቲቭ ቻናል። ከዛ እዚህ ጋር ምንድነው እናደርገው? ቦዲ ከፍታለን። ከዛ እንዘጋለን። ስንዘጋ ባይ ዲፎልት በራሱ ከታች ያመጣልናል ማለት ነው። ቀላል ነው። እንግዲህ ፕሮግራመሮች በዚህ የተጠቀሙ የተሻለ ነው ብዬ ነው የማስበው። ይህንንም አፕሊኬሽን ለማውረድ ከታች ሊንኩን ከታች አስቀምጥላችኋለሁ። እዛ ላይ ክሊክ በማድረግ ልታወርዱ ትችላላችሁ። በዛውም እንደዚህ አይነት መረጃዎች እንዲደርሷችሁ ሰብስክራይብ አድርጉ። ያላደረጋችሁ ከሆነ እንግዲህ ያደረጋችሁ የደወል ምልክቷን በመጫን የቤተሰብ ይሁኑ። ከዛም አስተያየት ኮሜንት ካላችሁ ከታች ኮሜንት ላይ ጽፉልኝ፣ ይደርሰኛል ማለት ነው። ተከታተላችሁኝ አመሰግናለሁ። ሰላም ለእናንተ ይሁን።